እናንተ ኤፊ ብለ የተፖሰተውን ሰበር ዜና ልንገራችሁማ። የጓደኞቼም ሀሳብ ነው። ወንድ በጣም እንጂ ኢቢኤስ ደግሞ ሰርፕራይዝ የምትደረገው ልጅ ጓደኞቿ ይዟት እንዲመጡ አደረጉ። እሺ የፕሮግራማችን ቀጽ አንድ አይነት ነው። ምንም ያሻሻሉት ነገር የለም። ወያ ሳምፕል ቪዲዮ ላይ ሰርፕራይዝ የተደረገችው ልጅ ሜላት ነበር። እሺ እነሱ ደግሞ ወደ ኢቢኤስ ቴሌቪዥን በራሳቸው ፕሮግራሙ ሲሰሩ ሰርፕራይዝ ያደረጓት ልጅ ስሟ ሜላት ነው። ሰሜን ሜላት እንዳለ ይባላል። ሜላት ይባላል።